ለናስር ሊንክ ብራንድ ተመልካቾቻችን እንደምናረፈዳችሁ ዞትሩድ በዚህ ሰዓት የሚቀርብላችሁ የሁድ የስፖርት ፕሮግራማችን አሁን ይጀምራል በረከት አለባቸውና ማንድ ፍሮ ታደሰ እስከ ስድስት ሰዓት ድረስ ከእናንተ ጋር ቆይታ ምናደርግ ይሆናል በረከት እንደምን አደርግ እንግዲህ የኢትዮጵያ ፕሪምየር ሊግ ትላንትና አምስተኛ ሳምንት መርሃ ግብሩን አካሂዷል ዛሬና ነገ የሚካሄዱ ውድድሮች አሉ ትላንትና እንግዲህ አጠቃላይ በተለይ ከሁለት ጨዋታ ከሶስት ጨዋታ በስተቀር ሌሎቹ ተሸናንፏል የትላንቱን ውጤት ገልጸን ወደ አንዳንድ መረጃዎችን ንስጥ መልካም እንግዲህ መጀመሪያ ውጤቶቹን ለመጥቀስ ያክል አዲስ አዳጊው ወልቂጤ በአስገራሚ ሁኔታ ከሜዳ ውጭ ጠንካራ የሚባለው ወላይታ ላይ አንድ ለባዶ ያሸነፈበት የዚህ ሳምንት ተጠቃሽ ነጥብ ነው ጂማ አባጅፋር በሜዳው የመጀመሪያ ጨዋታውን ያደረገው በዚህ ዓመት ቅጣት ላይ እንደነበረ ይታወቃል እና ጂማ ላይ አድርጎ ቅዱስ ጊዮርጊስን ሁለት ላንድ ረድቷል ያው ቅዱስ ጊዮርጊስ ትልቅ ፈተና ውስጥ እንዳለ ባለፈው ሳምንት እንደዚሁ ስናነሳው ነበረ ሁለት ግቦች በሊጉ የመጀመሪያ ግቦቹ ተቆጥረውበታል ከዚህ በፊት የተከላካይ መስመሩ ጥሩ ነበር ያልነበረ ድሬዳዋ ከተማ ከኢትዮጵያ ቡና የሚያደርገባቸ የተጠናቀቀ ጨዋታ ነው ኢትዮጵያ ቡና ባለፈው ሳምንት አራት ግቦችን አስቆጥሮ አሁን ግን ማስቆጠር ተስኖታለ ሲዳማ ና ሀዋሳ ያደረጉት የደርቢ ጨዋታ ደግሞ በሲዳማ ሶስት ለአንድ ተጠናቋል ሶል ሽረካ አዳማ ጋር አንዳቻ ነው የተለያዩት እንደዚሁ ደግሞ ሀዲያ ውሳና ሁለት ጊዜ ከመራት ተነስቶ በሜዳው ከባህር ዳር ጋር ሁለት አቻ ወጥቷል የአምስተኛ ሳምንት የትላንት ውጤቶች ከሞላ እነዚህ እነዚህን ይመስላሉ ሌሎች ነጥቦችን ያው በተከታታይ የምናነስ ይሆናል ፕሪሚየር ሊጉ ግን በአምስት ሳምንታት ጉዞ ያለምንም እየተጓዘ ነውእና የኢትዮጵያ እግር ኳስ ፌዴሬሽን በጣም ፈተና ይሆንብኛል ብሎ ያሰቡ የስፖርታዊ ጨዋነት ምንም እንኳን አሁን እንብዛምነጡ ተፈላጊ ጊዜ ላይ ባይሆንም ወደ በኋላ ፈተናዎች እየመጡ እንደሚሄዱ ቢታመንም አሁን ላይ በአምስቱ ሳምንታት ጉዞ ያለምንም ኮሽታ እየተካሄደ እንዳለ አስተውለናል አዎ በዚህ ሳምንት በተለይ ከዚህ ከስፖርታዊ ጨዋነት ጋር ተያይዞ ሁሉም ትኩረት የተሰጥቶት የነበረው ጅማ አባጅ ፋርና ቅዱስ ጊዮርጊስ ያደረጉት ጅማ ላይ ተካሄደ ጨዋታ ነው ይህ ጨዋታ በጣም በመከባበር በፍቅር በቃ እግር ኳስ ብቻ ስሜት የተገለጸበት ሆኖ አልፏል በሁለቱም ደጋፊዎች በኩል በጣም መልካም የሆነ ግንኙነት ስለዚህ በተለይ የሊ ኮሚቴው ከዚህ ከስፖርት ጨዋነት ጫዋነት ጋራ ባህልና ቱሪዝም ሚኒስቴር እንደዚህ የሰሯቸው ስራዎች በጣም ፍሬ ያፍርቷል አሁን በአሁን በተለይ ከሁሉም ደግሞ የጉዳዩ ባለቤት የሆኑ ደጋፊዎች እርስ በርስ እየተገናኙ እነሱ ሀላፊነት ስሰጣቸው እነሱ ናቸው በጣም በትክክል መምራት የቻሉት ማለት ትችላለ እግር ኳስ ፌዴሬሽኑ ባለፈው አመት የነበረው እናስታውሳለን እግር ኳስ ፌዴሬሽኑ ላይ ብዙም ነገር ቢያደርግ ነገር ግን እግር ኳስ ፌዴሬሽኑ ብዙም ተቀባይነት አላገኘው ነበር ነገር ግን የጉዳዩ ባለቤቶች ራሳቸው ሲይዙት ግን አሁን በጣም ስርዓት ባለው መንገድ በቃ እግር ኳስና እግር ኳስ ብቻ ከዘጠና ደቂቃ በኋላ ብትሸንፍም ብታሸንፍም ከዘጠና ደቂቃ በኋላ ያለው ወንድማማችነት በጣም ይበል የሚያሰኝ ነው ትላንትናም ጅማ ላይ የነበረው ከአገባቡ ጀምሮ የቅዱስ ጊዮርጊስ ደጋፊዎች ሲገቡ ጨዋታው ካለቀ በኋላ ሜዳ ላይ አንድም ነገር ኮሽ ሳያል በሰላም ተጠናቋል ይሄንን በየሜዳው በጣም ጥሩ ነገር ነው እስካሁን ድረስ የተመለከት ነው ማለት ይቻላል ወደ ጨዋታው ስንገባ ወላይ ታዲቻ ትላንትና ከወልቂጤ ያደረጉት ጨዋታ ወልቂጤ እንግዲህ እንግዳ ነው ለፕሪምየር ሊጉ አዲስ ቡድን ነው ምናልባት በጣም አንዳንድ ሲኒየር ተጫዋቾች ነባር ተጫዋቾች ቡድኑስ ቢያካትትም እንደዚህ አይነት ተጫዋቾች ለአንድ ቡድን በጣም አስፈላጊ ነው ከሲኒየሮችም አዳነ ግርማ እንግዲህ ፕሪሚየር ሊጉን በደንብ ያውቀዋል በደንብ ስለሚያውቀው አንዳንድ ጊዜ የቡድኑንም ባላንስ ለመጠበቅ ከፍተኛ ገዛ ያደርጋል ስለዚህ ትላንትና ወላይታ ዲቻ በሜዳውና በደጋፊ ፊት ነው የተሸነፈው ምናልባት የወላይታ ዲቻ ሜዳ ብዙ በጣም ቅሬታ እየቀረበበት ነው በተከታታይ ሳምንታት ቅሬታ ሲቀርብበት ነበረ እና አሰልጣኝ ገብረ ክርስቶስም በሜዳው በጣም ረሳቸውም ሳይቀር ቅሬታ እንዳላቸው ለተለያዩ መገናኛ ብዙን ገልጸዋል ምናልባት የእሳቸው የጨዋታ ፍልስፍና ያ ሜዳ መቺ መስሎ አልታየኝም ስለዚህ ምናልባት ወላይ ታዲቻዎች አሁን ውጤት የሚፈልጉ ከሆነ አሰልጣኝ ቀጥሮ አዲስ አሰልጣኝ ቀጥሮ አሰልጣኙ ደግሞ የሚፈልገውን ነገር ማሟላት መቻል አለባቸው ያ ችግር ካለበት ሜዳውን ማስተካከል ነው ሁለተኛ ነገር ደግሞ ሌሎችም ክለቦች ሲጫወቱ ቅሬታ ያቀርባሉ እዛ ሜዳ ላይ ስለዚህ ያ እዛ ሜዳ ላይ ያለውን ቅሬታ መፍታት ያስፈልጋል ስለዚህ ትላንትና በሜዳውና በደጋፊ ፊት ሶስት ነጥብ ተወስዶበታል ይሄ ደግሞ በሜዳ የምትጥለው በተለይ አንደኛው ዙር ላይ በኋላን ዋጋ የሚያስከፍለን በኢትዮጵያ ሊግ በዚህ ውድድር አመት በተለይ በሜዳቸው ከተሸነፉ ጥቂት ቡድኖች ውስጥ አንዱ ነው ማለት ትችላለሁ ላይ ታድቻ ምክንያቱም በሊጉ ብዙ ቡድኖች በሜዳቸው ያሸንፋሉ በቃ ሶስት ነጥብ ወይ የሆነ ነገር ይዘን ለምትወጣ እርግጠኛ ነው የምትሆነ ከሜዳ ውጭ ጥቂት የሰበሰቡ ክለቦች ናቸው ወደፊት የሚገኙትና ወሎላ ዲግራት ዩኒቨርሲቲ ማንሳት ትችላለ በተመሳሳይ ሰባት ነጥብ ያላቸው ቡድኖች ና ሎላይ ታድቻ በጣም ትልቅ ችግር እንዳለበት ማሳያ ነው አጠያቂው ነገር ግን ማንዴ ባለፈው ስምንት የአክል ሜዳዎችን ገምግሞ ነበረ የኢትዮጵያ እግር ኳስ ፌዴሬሽን ና ሊግ ኮሚቴው እና በምን አይነት ሂደት ነው የወላይታ ድጫ መጮሻ ሜዳ ፍቃዱን ያገኘው ወይም ደግሞ ለጨዋታ ምቹን የተባለው ከዚህ በፊት ከሲዳማ ቡና ጋር ሲጫወቱ ቅሬታ ተነስቶበት ነበረ ከቅዱስ ጊዮርጊስ ጋር ሲጫወቱ ቅሬታ አንስተውበታል ምናልባት ለትናንት ውጤት ማጣትም ወላይታ ድቻዎች ሊያነሱት የሚችለው ሀሳብ ነው እና ለአሰልጣኙ ጨዋታ ፍልስፍና ለመመሸት ብቻ ሲሆን ተጋጣሚ ቡድንም ወላይታ ድረስ ሄዶ በሚያደርገው ጨዋታ ምቹ አለመሆኑ በተደጋጋሚ ተነስቷል ና ስቴዲየሞቹ በሰፊው እንደተገመገሙ ወልቂጤም ሜዲያው ላይ ጨዋታ እንደሚያደርግ ወጣ ብሎ እንደሚያደርግ ና እንዴት አለፍ የሚለውም አዎ ብዙ ጊዜ ምንድን ነው ያው ኮሚቴ ለዚህ ስራ የተመደቡ ንስ ኮሚቴዎች አሉ እነዚህ ኮሚቴዎች ናቸው ሄደው ሜዳውን ኢንስፔክት የሚያደረጉት እነዚህ ሄደው ሲያዩ እንግዲህ አንዳንድ ጊዜ የምታቻችለው ነገር አለ ምታቻችለው ምንድን ነው ይሄ ሜዳ ትንሽ ነገር ቢጠገን ይህንን ቢያስተካክሉ ብቁ ሊሆን ይችላል ባካቸው ይህን አስተካክሉላ ሜዳው ብዙ ችግር የለበትም ብለ ሀሳብ ሊሰጡ ይችላሉ ግን አንዳንድ ጊዜ ደግሞ እንዲህ ማለት በቃ ተፈቅዷል ተብሎ የተበላሸሙ ነገር ሳይስተካከል ውድድር ይካሄዳል ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን በተለይ ኮሚቴ በእንዲህ አይነት ነገር ላይ አንታገስም የሚል አላማ አለው ስለዚህ ለውድድር አመቻ ያልሆኑ አስተካክሉ ተብሎ ያልተስተካከሉ ሜዳዎችንም እስከ ማገድ እንደሚደርሱ ነው እየተናገሩ ያሉትና ምናልባት እዛ ኮሚቴ ላይ ይሄንን በቃ እንዲያስተካክሉ ተነግሯቸው ያልተስተካከለ ካለ ድጋሚ መመልከት የሚያስፈልግ ነው የሚ ሌላው በተለይ አድያ ሳና ና ባህር ያደረጉ ጨዋታ ነው ሁለት ለሁለት ነው እንደውም ባህር ዳር ሲመራ ነበረ ይሄ ለባህር ዳር ትልቅ ውጤት ነው ለምንድን ነው ለባህር ዳር ትልቅ ውጤት የሚሆነው ከሜዳ ውጭ ነው ያደረገው ይሄን ውጤት ባህር ዳር ጥሩ ወጥ አቋም እያሳየ ይመስለኛል እስካሁን አሁን አምስት ሳምንት በጣም ጊዜ ነው በዚህ ጊዜ ውስጥ ምስጋና ሞቀሳም በጣም ከፍ ቡድንን ችግር ላይ ይጥላል ነገር ግን ነገር ግን ትልቁ ነገር ምንድ ነው ባህር ዳር በጣም ጥሩ እየሄደ ነው ማለት በተለይ ፋሲል በጣም ወጣት አሰልጣ ስለሆነ እንዳልከው በነጥብ ቢሆን በ ሶስተኛ ደረጃ ላይ ነው የሚገኘው ብዙዎች በሚቸገሩበት ከሚደው ጭ ጨዋታ ምንም እንኳን አድየ ወሳኔ ሊጉ ግርጌል የሚገኝ ክለብ ቢሆንም አንድ ነጥብ ይዞ ተመልሷል ከዚህ በፊት ሽንፈት ያስተናግድ ነበረ ከሚደው ጭ በነበረው ጨዋታ በተለይ ዛሬ ሁለት ሳምንት እናስታውሳለን ና አንድ የሚነሳ ነጥብ ግን የፋሲል የሰራው ቡድን ግብ አስቆጣሪ እንደሆነ ማየት ትችላለ ባለፈው ሳምንት ሜዳው ላይ ሲያከናውን ጨዋታ ከሶስት በላይ ግቦችን አስቆጥሯል ፍልስፍና ይመስለኛል ዋናው ነገር ጎል ለማስቆጠር የአሰልጣኙ ፍልስፍና አሁን ይሄ ፕሬሲንግ ፉትቦል የሚባለው በጣም ከዛ በኋላ ኳስ ስትነጠቅ ኳስ ስታገኝ እንዴት ነው የምትሄደው የሚለው እሱ እሱ በጣም መሰረት ይመስለኛል ግርማ በተለይ አሰልጣኝ ግርማ በጣም የሀዲያ ውሳ ነው አሰልጣኝ በጣም በተደጋጋሚ ክለብ በመያዝ ውጤታማ የሆነ አሰልጣኝ ነው ይህ ፕሪሚር ሊን ያውል ፕሪሚየር ሊ ምን እንደሚፈልግ ከዚህ በፊት ካለው ተሞክሮ ዲ የወሳና ወደ ታችኛው ዲቪን ሲወርድን በደንብ ያውቃልና ስለዚህ አሁን ቡድኑ በተለ ሁጊዜ በጣም መጠንቀቂያ የሚያስፈልገው በሜዳ እንደምን ስ ማግኘት ላይ መላለንሜዳ ግኘትግታለ ምክንያቱም ደጋፊ ከአንተ ጋርነው የለመድከው ሜዳ ነው የለመድው አየር ነው ያን ሶስት ጥብ ማታገኝ ከሆነ አሁንብዙ ጊዜ ጫጫታው የሚበዛው ልክ ለዋንጫ የሚሄዱት አምልጦ ይወጣሉ ለመውረድ ጫፍ ላይ የደረሱ ትታቸውን ይሆናሉ። ያን ጊዜ በጣም በጣም ደጋፊ ስሜቱን መቆጣጠር አይችልም አሰልጣኞች ሰበብ ያበዛሉ ተጫዋቾች ሰበብ ያበዛሉ የክለብ አመራሮች ሰበብ ያበዛሉ ስለዚህ ፕሪሚየር ሊጉ ከተጀመረ ጀምሮ እስኪያልቅ ድረስ ነው ፕሪሚየር ሊግ ማለት እንጂ ፕሪሚየር ሊግ ሁለተኛው ዙር አይደለም ጀምረ ስለዚህ ክለቦች ይህንን መሰረት አድርገው ነው መስራት ያለባቸው ከሜዳ ውጭ ሁለት ነጥብ ሉዝ አርጓል ስለዚህ ሁለት ነጥብ ማጣት ቀላል አይደለም በሜዳ ስታ የጅማ አባጅፋርና ቅዱስ ጊዮርጊስ እንመልከት አው ያው ጅማ ባጅፋር በአመቱ የመጀመሪያ ድሉ እናያሳከው እንግዲህ ዘንድሮ ባለፉት አመታት ዋንጫ ተፈካካሪ እንደነበረ እናስታውሳለን ከዛ በኋላ ግን እንብዛም በዛው ውጤት መዝለቅ አልቻለም እና በሊጉ 2011 ላይ ይዞት በመጣው ጣጣ ምክንያት ቅጣት ላይ ነበረ በሚዶ ጨዋታዎችን ያደርግ ለመጓዝ ተገዶ ነበረ የመጀመሪያ ሜዳ ላይ ጨዋታውን አድርጎ ነው ያሸነፈው ያሸነፈው ቡድን ቅዱስ ጊዮርጊስ መሆኑ በሊጉ ካለው ልምድ አንጻር በጣም ጥሩ ውጤት የሚባል ነው በዚህ ጊዜ ወደ ላይ ለመውጣት በሚፈልግበት የሆነበት ጊዜ ጅማ ቅዱስ ጊዮርጊስን ሁለት ለአንድ ነው አጠያቂው ነገር ከዚህ በፊት አዲሱ የቅዱስ ጊዮርጊስ አሰልጣኝ ስራ የሰሩት ቡድን ግብ እንብዛም እያስቆጠረ አደለም ነገር ግን አይቆጠርበትም የሚለው ነበረ ጅማ ላይ ግን ሁለት ኳሶችን አስተናግዷል በኢትዮጵያ ፕሪሚየር ሊግ ብዙ ጎሎች በማይቆጠሩበት ሊግ ሁለት ኳስ ማስተናገድ ማለት አሁን ደግሞ ወደኋላ እየሸሸ ነው ማለት ነው ክፍተቱ ነው ጳውሎስ ጌታቸው በተለይ ጅማ አባጅ አሰልጣኝ የያዛቸው ልጆች አብዛኞቹ አዳዲስ ልጆች ናቸው ከከፍተኛ ሊግ ያመጣቸው ልጆች አሉ ከአንዳንድ ክለቦች ሁለት ተጫዋቾች ያዘዋወራቸዋሉ ከዛ ውጭ በጣም አዳዲስ ልጆች ናቸው እና እነዚህ ደግሞ አዳዲስ ልጆች በጣም በፍላጎት ራሳቸውንም ለመሸጥ ነው የሚጫወቱት በጣም የተሻለ ፐርፎርማ አድርገው ብሔራዊ ቡድን ሊጠሩ ይችላሉ ውላቸውም ያልከሆነ ደግሞ ለሌሎች ክለቦች ትኩረት ሊስቡ ይችላሉ ስለዚህ እነዚህ ወጣቶ በፍላጎት በል ነው የሚጫወቱት በቅዱስ ጊዮርጊስ በኩል ደግሞ ቅዱስ ጊዮርጊስ አብዛኞቹ ተጫዋቾች ነባር ተጫዋቾች ናቸው እነዚህን ተጫዋቾች ለማቀናጀት ብዙ ችግር አይፈጥርብም ነገር ግን አሁን ጥያቄ የምታነሳው አሰልጣኙ የሚመርጡት አጫዋት አስተላለፍ ለምሳሌ ሲቲ ካፕ ላይ ቅዱስ ጊዮርጊስን ዋንጫ አንስቷል ያው የሲቲካፕ ካፕ ጨዋታ ሁልጊዜ አቋም መመልከቻ እንጂ የቡድን የመጨረሻ አቋምን የምታይበት ምክንያቱም ሲቲካፕ ዋንጫ በልቶ ከፕሪሚየር ሊግ የወረዱ ክለቦች ስላሉ ስለዚህ ቅዱስ ጊዮርጊስ በዚህ በትላንትናው ጨዋታ ላይ ከአሰላለፍ ጀምሮ ችግር እንደነበረበትም ይነገራል በተለይ አሰልጣኙ የመረጧቸው ለምሳሌ አሁን በአሁን ሰዓት ኢትዮጵያ ውስጥ ካሉ የመጨረሻ ተከላካይ ወይም አምስት ቁጥር ተጫዋቾች ወይም ደግሞ የመጨረሻ ተከላካይ ተጫዋቾች አስቻለው ታመነ በጣም ቁጥር አንድ ነው የሚባል ነው አስቻለው ታመነ ተጠባባቂ ነበር ባለፈውም ከተጠባባቂ ውጭ ነበር ይሄ ደግሞ ማለት አሰልጣኙ ያው አንድ የአሰልጣኝ ብቃት የመጀመሪያ ነገር የተጫዋቾችን ብቃት ማወቅ ነው እከሌ የት ቦታ ቢጫወት በጣም ውጤታማ ሊሆን ይችላል ምን አይነት አጫዋት እጄ ውጤት ላመጣ ይችላለሁ ተጋጣሚ ምን እየሰራ ነው ሜዳ ላይ እየተጫወት ታክቲክንም ትቀይራል ስለዚህ አሰልጣኙ ላይ የምታነሳው ምክንያቱም አሁን ከአስራስድስቱ ክለቦች የውጭ አሰልጣኝ ያለው ቅዱስ ጊዮርጊስ ወደ ሀገር ውስጥ ይመለሳል ተብሎ ሲታሰብ አባተ ተብሎ በኋላ በምን እንደሆነ አልታወቀም ውበቱም በተደጋጋሚ ቅሬታውን ሲገልጽ ነበረ የውጭ አሰልጣኝ ካመጣህ በጣም የተሻለ አሰልጣኝ ሆኖ ቡድኑን ውጤት የሚያመጣ መሆን አለበት ምክንያቱም እነዚህን ተጫዋቾች አውቆ አሁን ትላንትና አሁን እነ ሙሎ አለም መስፍን አለም መስፍን በጣም ጥሩ የሚባል ስኪመር ነው ሙሉ አለም መስፍን ወጥቶ በሙሉ አለም መስፍን ቦታ አቤል ያለው የአማካይ ተከላካይ እንደነበርም ነው ያገኘ በጣም ከባድ ነው እና አሰልጣኙ ተጫዋቾቹን የሚያወቋቸው አይመስለኝም ሁለተኛም የካፓሲ ገምሪድ ሪድ ማድረግ ተጫዋች ማንበብ የአሰልጣኝ ትልቁ ስራ ነው ስዩ ማባተ በጣም የሚለየው የነበረው በአሰልጣኝነት ዘመኑ ጨዋታን አንብቦ ሜዳ ውስጥ የጨዋታን ፎርሜሽን መቀየር ይችል ነበር እና እነዚህ እነዚህ ችግሮች አሉ በአጠቃላይ ግን ለጅማ አባ ጅፋር ሁለላ አንድ አሸንፏል ጅማ አባጅፋር ሆም አድቫንቴጁን በትክክል ተጠቅሞበታል የመጀመሪያው ሶስት ነጥብ ያገኘበት ጨዋታ ነው ለጅማ አባጅፋሮች ጅፋሮች እንግዲህ ይህንንም ውጤት ብዙ ጊዜ ቅዱስ ጊዮርጊስ እና ኢትዮጵያ ቡና ላይ ብዙ ክለቦች በጣም ጥሩ የሆኑና በሚቀጥለው ውጤታቸው እየተበላሽ ይሄዳል ይሄ መሆን የለበትም አሁን ቅዱስ ጊዮርጊስን አሸንፏን በሚቀጥለውም ጅማ እንደዚህ ውጤቱን እያስጠበቀ ነው መሄድ ያለበት ድሬዳ ከነማና ኢትዮጵያ ቡና ትናንትና ያደረጉትን ጨዋታ ያው ዜሮ ለዜሮ ነው ያለቀው ባለፈው ሳምንት አራት ጎላ አግብቶ ነበረ ኢትዮጵያ ቡና ድሬዷ ደግሞ በፕሪሚየር ሊጉ ላይ አሁን በጣም ችግር ላይ ያለ ቡድን ነው ምናልባት ኢትዮጵያ ቡና ትናንትና ጨዋታውን ሲያደር በጣም ኳስን ተቆጣጥሮ መጫወት የተሻለም እንደነበር ነው ሲነገር የነበረው። በተለይ ለጎል የሚሆኑ ኳሶችን ወደ ፍጹም ቅጣት ክልል ሬዲዋ ፍጹም ቅጣት ክልል በተደጋጋሚ እንደደረሰም ነው መረጃ ያገኘ ነው እንግዲህ ኢትዮጵያ ቡና ባለፈው ጠንካራ በሊጉ ጠንካራ የተባለውን ሀዋሳን አራት ግባስ አስቆጥሮ አሸንፏል ያኔ የሐዋሳ ግብ ጠባቂ በተለይ ብዙ ጥያቄዎች ሲነሳበት ነበረ ሆኖም ያኔ የአራት ግብ ማስቆጠሩ ወደ ግብ ማስቆጠሩ ወደ ማሸነፍ በደንብ ተመልሷል ተብሎ ነበር አሁን ኢትዮጵያ ቡና በተከታታይ ጨዋታዎች እያስተዋልን ያለ ነው አዲሱን ከካሲ አራጌ ጋር የጀመሩትን የእግር ኳስ ሂደት ወይም ፍልስፍና ልንለው እንችላለን እሱን በደንብ እየተግባቡት ያለ ይመስላል ምክንያቱም በተደጋጋሚ ወደ ተጋጣሚ ክልል ውስጥ መግባት አንዱ አንዱ የዚህ ሂደት አላማ ነው እና በተደጋጋሚ ይገባሉ ጥያቄው ግን ፋይናል ሰርድ ላይ የመጨረሻው ይዘውት ከገቡ በኋላ 1653 ውስጥ ወደ ኳስና መረብን የማገናኘት ጉዳይ ነው ብዙ ባለፈው እንዳለ ሶስት ግቦችን አስቆጥሯል ጥሩ እየተባለ አጥቂ ነው እና ሌሎች ተጫዋቾችም ወደ ግን ማስቆጠሩ መግባት ይኖርባቸዋል በአንድ ተጫዋች ሊተወስኑ ኢትዮጵያ ቡና ስለማይሄድ ማለት ነው ትላንት ከድሬድዋ ጋር ራቻ መውጣታቸው ብዙ ከባድ አይሆንም ምክንያቱም በጣም ጫና ውስጥ ያለ ቡድን ነው ድሬ የመጨረሻ አቅሞ ይጠቀማል በዛ ላይ ሜዳው ላይ ነው አዲስ አበባ ድሬዳ አሁን ላይ የተለያየ አየር ንብረት ሊኖራቸው ይችላል ና በብዙ መንገድ የከፍ ውጤት ባይሆንም አሁንም ግን ግን ማስቆጠር ወጥነት አለመኖሩ ምናልባት ለድሬዷ ለኢትዮጵያ ቡና ትልቁ ነገር ምንድነው ይሄ ጨዋታ ከሜዳ ውጭ የተካሄደ ጨዋታ ነው ያ ሁለት ነገር ነው ከሜዳ ውጭ በትችል ሶስት ነጥብ ነው ካልቻል ካቻ ነው አንድ ነጥብ ትጋራለ ከዛ ውጪ በጣም መጥፎው ነገር ምንድነው ከሜዳ ውጭ ስትጫወት ተሸንፈ ስትመጣ ባለሜዳው ሜዳው ምክንያት ያለ ኃይሉ ነው አሟጦ ነው የሚጫወተው ስለዚህ ኢትዮጵያ ቡና አንድ ነጥብ ማግኘቱ ቀላል አይደለም ያው እንትና ከዚ ከጉዳት ጋር አበተያዘ ኢትዮጵያ ቡና ውስጥ እና አቡበከር እንግዲህ አሁን ከጉዳታቸው አገግመዋል ምናልባትም እንዳለም የተሻለ ብቃቱን ሊጨምር የሚችለው ከሱ ጋር አብሮ ያለ አጥቂ አንድ አጥቂ መኖር አለበት አቡበከር እንግዲህ በብሄራዊ ቡድንም የመጀመሪያ ተመራጭ አጥቂ ነው እና ከዛ አንፃር ስትመለከት የተሻለ ነገር ሊፈጠር ይችላል በቀጣይ በቀጣጫታ እንግ አሁን በጣም ጥሩ ያልሆነው ነገር ምንድነው የኢትዮጵያ እግር ኳስ ፌዴሬሽን ወይም የሊክ ኮሚቴውም ሊያስብበት የሚችለው በሁለት ሳምንት አንዴ ነው አዲስ አበባ ቡና ቡናና ጊዮርጊስ ያላቸውይ አብሮ ይወጣሉ አብሮ አዎ ይሄ ደግሞ እንደ የስፖርት ቤተሰቡን ትንሽ ምቾት የሰጣል መሰለኝ ሁለተኛ ለምን እንደሆነ ዘጠኝ ሰዓት የሚሆነው እነሱ ሌሎች ክልል ስቴዲየሞች ላይ ፓውዛ ስለሌለ ነው ሁለቱ ግን ፓውዛ አለ አዲስ አበባ ስቴዲየም ፓውዛ አለው ስለዚህ የእነሱ አስር ሰዓት የማይሆንበት ምክንያት ምንድን ነው አንዳንድ ጊዜ ዝም ብሎ ይሁሉም ዘጠኝ ሰዓት ይባልና በሙሉ በዘጠኝ ሰዓት ይሆናል ስለዚህ ፕሮግራም የሚያወጡ አካላት ታሳቢ ያደረጉት የክልሎችን ጨዋታ ነው እንጂ የአዲስ አበባን ጨዋታ ነው ብዬ አላስብም ምክንያቱም አወጣጣቸው ይሄ በጣም መስተካከል ያለበት ይመስለኛል ለምሳሌ ከሰኞ እስከ ሁድ ድረስ አብዛኛው አዲስ አበባ ስታዲዮም ከ 1 ሰዓት በኋላ ነው ሰው ስታዲዮም ሊገባ የሚችለው ሁዱና ቅዳሜ 1 ሰዓት ነው ሌላ ጊዜ ደግሞ ከሰኞ ስካር 11 ሰዓት በኋላ ነው ምክንያቱም አብዛኛው የግል ጉዳዩን ስራውን ምንም ምንም ወዲያውዲ ስለዚህ ይሄንን ምናልባት የኢትዮጵያ እግር ኳስ ፌዴሬሽን ሊግ ኮሚቴ የጨዋታ ሰዓትንና ሜዳን የመቀየር መብት አለው ስለዚህ እንደዚህ አይነት ማሰቃይ ባይሆን እንደውም ጥሩ የነበረው ምንድን ነው ቅዱስ ጊዮርጊስ ውጭ ሲጫወት ኢትዮጵያ ቡና ኢትዮጵያ ቡና ውጭ ሲጫወት ቅዱስ ጊዮርጊስ እዚ ባለፈው አመት እንደዚህ ነበር ቢያቀያይሩት ጥሩ ነበር አሁን ግን ሁለቱም ይወጣሉ ሁለቱም ይገባሉ እንደዚህ በጣም ትክክል ነው ብያላት ምክንያቱም አሁን ሰበታ ነው ያለው ሰበታ ሜዳው ሲስተካከልነት ወደ ሜዳው ሲሄድ አዲስ አበባ ስታዲዮም ምንም ጨዋታ አይኖርም ማለት ነው በተለይ ወንዶቹ ፕሪሚየር ሊግ ስለዚህ ይሄንን ነገር የሊግ ኮሚቴው በደንብ ሊያስብበት ይገባል በተለይ ሁለተኛው ዙር ላይ ሰዓትና ሜዳን የመቀየር ከዛ ውጭ ትላንትና አዋሳ ከተማ በሲዳማ ቡና ይሄ የደቡብ ደርቢ ነው ሶስት ለአንድ ተሸንፏል ስለዚህ ይሄ ጨዋታ ሁለቱም አንድ ሜዳ ላይ ነው የሚጠቀሙት ስለዚህ ይሄ በተለይ ሲዳማ በጣም ትልቅ ውጤት ነው ማለት ይቻላል ምክንያቱም ሲዳማ ባለፈው ጊዜ የምናስታውሰው ነው ወደ አሸናፊነት የተመለሰበት ውጤት ነው ያስመዘገበው ሀዋሳ በሁለት ተከታታይ ጨዋታ ሰባት ግቦች ነው ያስተናገደው ባለፈው ግብ ጠባቂ የ አሰልጣኝ ውበቱም ቡኑ አሰልጣኝ ካሴ አራጌም ተጠይቆ ነበረ ስለ ውጭ ሀገር ግብ ጠባቂዎች ያነሱ ሀሳብ አለ አሁንም ቢሆን አንዳንድ ችግሮች አሉ ስነቶች አሉ ብዙ ጊዜ በውጭ ሀገር ግብ ጠባቂዎች የማመን ባህል አለ ኢትዮጵያ ውስጥ ይበዛሉ ምናልባት ሰባት ግቦች እንዴት ተስተናገደበት የሚለውን ቢፈትሹ ጥሩ ነው የትላንቱን ጨዋታ ባንመለከተውም የኢትዮጵያ ቡና ጨዋታ ጊዜ ግን የሚታዩ ስህተቶችን ሲሰራ ነበር ታይሚንግ እንደዚሁም ቀለል ያሉ ኳሶችን ትኩረት አለመስጠት ና ሀዋሳይን ነገር ምናልባት የሚያው ይመስለኛል ከዚ ውጭ ሲዳማ ቡና እንግዲህ እንደጠቀስከው በጣም በበርካታ ደጋፊ ፊት ጨዋቶን እያደረገ ያለ ክለብ ነው በጋራ ሲጠቀም የነበረው ሜዳ ከተቻለ ወደ ሀዋሳ ስቴዲየም ወደ ሀዋሳ ኢንተርናሽናል ስታዲየም የመሄድም ፍላጎት አላቸው በቂ አይደለም እየተባለ ነው ይህ እንደዚህ አይነት ዘገቦች እየወጡ ነው ወደ መጨረሻውነት ምናልባት ብንሄድ ሱልሽራ ና አዳማ እንዳቻ ተለይተዋል ሱልሽራ በተከታታይ ጨዋታዎች አንዳንድ ነጥብ ከባድ ሊባል ይችላል ከሜዳው ውጭ ከቅዱስ ጊዮርጊስ ጋር አንዳቻ ተለያይተዋል ከዚ ውጭ አዳማም ደና ጠንካራ ቡድን ነው ከአሸናፊ ጋር አዲስ ነገር ለማሳየት እየሞከረ ነው በተከታታይ ጨዋታዎች ምንም እንኳን የዚህ ሳምንት መራግብር በሜዳው ቢሆንም አንዳቻ ያጠናቀቅበት የአምስተኛ ሳምንት መራግብር ነበረ እንግዲህ ፕሪሚየር ሊጉ ዛሬም ይቀጥላል ዛሬ ሲቀጥል እንግዲህ አዲስ አበባ ስታዲየም ላይ ሰበታ ከፋሲል ከነማ ጋር የሚያደርጉ ጨዋታ በጣም ትልቁ ጨዋታ ነው በሳምንት ውስጥ በጣም የሚጠበቅ ጨዋታ ነው ሁለቱም አንዱ አንዱን የሚገጥምበት ነው በተለይ ውበቱ አባተ ባለፈው አመት እስከ አፍሪካ ኮንፌዴሬሽን ካፕ ያደረሰውን ቡድን ዛሬ ደግሞ ተቃራኒ ሆኖ የሚገጥምበት ነው ከዚህ ውጪ ስዩም አባተ ይህንን ቡድን ከተረከበ ዘንድሮ ስዩም ከበደ ይህንን ቡድን የተረከበው ዘንድሮ ነው ስለዚህ ምን አይነት ቡድን ይፈጠር ይችላል የሁለቱ የጨዋታ ፍልስፍና ምንድን ነው የሚለውን ትንሽ ነገር እንመልከትና ወደ ቀጣዩ ፕሮግራማ በመዛኙ ተመሳሳይ ጨዋታ ፍልስፍና ነው የሚከተሉት አሁን አሰልጣኝ በቱ በጣም ሊጠቀም የሚችለው ነገር ሰርቶት ትሄደው ፋሲል ከነማ ነው ብዙም ለውጥ አልተደረገበትም በተለይ ለውጥ ብዙ የለምና አሰልጣኝ ሲዩምም ኳስ ላይ መሰረት አድርጎ በመጠኑ ወደ ግብ ክልል በደንብ ጠጋ ብሎ የሚጫወት ከቻለም በርከት ያሉ ጎሎችን የሚያስቆጥር ቡድን የሰራው ና ውበቱ በደንብ ለመረዳት አይቸገርም ብዬ አስባለሁ ባለፈው ሳምንት ነው የመጀመሪያ ድሉን ያገኘው ሶስት ተከታታይ ጨዋታን በአዲስ አበባ ስቴዲየም ነበር ያደረገው ሰበተ ሶስት ተከታታይ ጨዋታዎች ላይ ግን ውጤት ማስመዝገብ ወይም ሶስት ነጥብ ማግኘት አልቻለም ነበረ ከሜዳ ወጣ ብሎ ውጤት አገኘ አሁን እንግዲህ አዲስ አባ ስቴዲየም ላይ የሚፈጠረው እናያለን ምናልባት ዛሬ ፋሲል ከነማ ካሸነፈ ወደ ወልዋሎ መጠጋት ይችላል እኩል ነጥብ መሆን ይችላል ነገ ጨዋታውን ስለሚያደርጉ ወልዋሎ ለዚህ በደንብ ይፈልጉታል ፋሲሎች ነጥቡን ነገር ግን ከሜዳ ውጪ ብዙዎቹ ክለቦች እንደሚቸገሩት ፋሲልን በዚህ አመት ይቸገራል ብዙ ሳይጠበቅ ባለፈው ሳምንት እንደዚሁ ነጥብ መጣሉ እናስታውሳለን እና ምናልባት የዛሬው ጨዋታ ተመልካቹ ጥሩ የኳስ እንቅስቃሴ ላይበት የሚችል ጨዋታ ነው ተብሎ ነው የሚታሰበው ከኢትዮጵያ ፕሪሚየር ከብዙ ክለቦች ጥቂቶቹ ናቸው ኳስ ላይ መሰረት አድርገው በደንብ የሚጫወቱ ቡድኖች ና ምናልባት እንግዲህ በዛሬው ጨዋታ ላይ ያው ሁለቱም ሁለቱም አሰልጣኞች አንድ የሚታወቁባቸው ነገሮች አማካይ ክፍሉን መቆጣጠር አማካይ ክፍሉን ለመቆጣጠር ደግሞ አጋማሽ ሜዳዋን በደንብ የበላይነት ያሳየ ቡድን ነው ማሸነፍ የሚችለው እንግዲህ በሁለቱም በቁል በጣም ቁልፍ ቁልፍ ተጫዋቾች አሉ ሱራፌል ዳኛቸዋለ ሽመክት ጉጉስ አለ ፋሲል ከነማ እዛ መሱድ ማመድ አለ ዳዊት ስጢፋኖስ አለ እና ይህንን የበላይነት ለመያዝ በተለይ አማካይ ላይ በላይነት የሚይዘው ቡድን የተሻለ ማሸነፍ እድል ብለው እነሱ በጣም በተደጋጋሚ ኳስ ይዞ የመጫወትን ፍልስፍና ስለሚከተሉ በዛ መሰረት ምናልባትም አሁን ዛሬ ኳስ ተቆጣጥሮ ለመጫወት በርካታ ጥረቶች ይደረጋሉ ግን አሁን የሚለዩት ሁለቱ የአጫዋት ፎርሜሽናቸው ነው ስዩም ከበደ አሁን ባለው ሁኔታ እየተጫወተ ያለው አጫወት አራት አራት ሶስት ነው እንደገና ደግሞ ውበቱ ደግሞ አራቱ ለሶስት አንድ ነው ምክንያቱም ለምንድን ነው እኔ እስከሚገባኝ ድረስ አሁን ቡድኑ የራሱን ኮንፊደንስ ወይም በራስ መተማመኑ እስኪ ጨምር ድረስ አብዛኛው በጥንቃቄ ጥንቃቄ የተሞላበት ጨዋታ ለመጫወት ያሰበነ ግን አጠቃላይ በአጥቂም በኩል በተከላካይም በኩል ፋሲል ከነማ በጣም የተሟላ ቡድን ነው ማለት ትችላለን ምክንያቱም ውበቱ ቡድኑ ያውቋል እያንዳንዱ ተጫዋች ያቀ ተጫዋች ደግሞ ችግር ምን እንደሆነ ያውቋል ኮቺንግ ስታፉ እንዳለ ነው ሰበታ የገባው የውበቱ ስለዚህ ዛሬ በሚደረገው ጨዋታ ላይ በጣም ጥብቅ ፉክክር ይደረግበታል ተብሎ ይታሰባል ሌላው ነገ ነው ነገ ደግሞ የሚካሄደው የወልዋሎ ና የመቀሌ ጨዋታ ነው ይሄ ጨዋታ ላይ አሁን አሁን ባለፈው አመት ሲገናኙ መቀሌ ከለ አንደኛው ነው መቀሌ ከላ በደረጃ ወልባሎ ከስር ሆኖ ነበር አሁን ደግሞ ተገልብጦ ወልባሎ ከላ የሆነ መቀሌ ከስር ሆኖ በደረጃ ደረጃ የተገናኙት እንግዲህ እንደሚታወቀው ዮሐንስ ሳሌ አሁን እስካሁን ባለው አካሄድ በጣም ጠንካራ ቡድን ሰርቷል ሲቲ ላይ ስናየው በጣም ጥሩ አልነበረም ቡድኑ ያን ሲቲ ካፕ መማሪያ አድርጎታል ማለት ነው ቡድኑን ችግሩን ለመቅረፍ ምንድን ነው ወልዋሎ ችግሩ ምን እንደሆነ በደም አይቶ የማስተካከያ ስራ የሰራ ይመስላል ምክንያቱም ቡድኑ አሁን ስታዩ በጣም ጠንካራ ነው መቀሌ ካለፈው አመት በተለይ ፕሪሚየር ሊግ ላይ ሲጀመር ከነበረው የዘንድሮ መቀሌ ምናልባት በሂደት እያሻሻለ ከመጣና ቅም እንጂ እስካሁን ግን ባለው ነገር ያምናው መቀሌ ነው ማለት ግን አይቻለም ባህር ዳር ላይ ሽንፈት ካስተናገደ በኋላ መጠነኛ መሻሻሎችን ሴቶ ተከታታይ መራ ግብሮች ላይ ውጤት እያስመዘገበ ነው መቀሌ የወልዋሉን ስታነሳ እንግዲህ በሜዳው ባለፈው በጅማ ነበረ ነጥብ የጣለው እስካሁን ሽንፈት ያላስተናገደ ቡድን ነው ወልዋሉ ያው በጣም ብርቱ ፍክክር ይደረግበታል ተብሎ ይታሰባል በዛ ላይ እንግዲህ ዘንድሮ እንደተለመደ ስፖርታዊ ጨዋነቱን መልካም ነው ተብሎ ነው የሚታሰቡ ጥቂት የደጋፊዎች ሽኩቻ ከዚህ በፊት አለ በዚህ የደርቢ ጨዋታ ላይ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ እስካሁን ምክንያቱ ግልጽ ባይሆንም ይህን ጨዋታ ከዛሬ ወደ ናገን አያዘዋወረው እና ምናልባት እንግዲህ የተሻለ ተመልካች ቁጥር ይኖር ነበረ ዛሬ የሚከናወን ጨዋታው ነገር ግን ሌሎች ምክንያቶች ሊኖሩ ይችላሉ ትግራይ ስታዲየም ላይ የሚከናወን መራግብር ነው ሁለቱም አንድ አይነት ሜዳ ነው የሚጠቀሙት ወለዋሎ አሁን ላይ ሜዳውን ባለመጠቀሙ ና በነጥብ ረገድም በሜዳ ላይ ፉክክርም ጥሩ ጨዋታ ይታይበታል ተብሎ የሚታሰብ ነው እንግዲህ መቀሌ ካሸነፈ ነጥቡን ያስተካክላል ወልዋሉ ካሸነፈ ደግሞ በደንብ ከፍ ከዚህ ከስፖርታዊ ጨዋነቱ ጋር በተያያዘ ሁልጊዜ በተደጋጋሚ የሚነገረው ሁሉም ክለቦች ለስፖርታዊ ጨዋነት መጓደል መነሻ የሚያደርጉት ቅዱስ ጊዮርጊስ ና ኢትዮጵያ ቡና ነበር ከነሱ ጥሩ ነገር አልተማሩ የሚባል ይነገር ነበር እንግዲህ ዘንድሮ ሲቲ ካፕ ላይ ተመልክታችኋሉ ደጋፊዎች የወልዋሎም የመቀሌም ደጋፊ ቅዱስ ጊዮርጊስ ና ኢትዮጵያ ቡና በጣም ለማንም ሞዴል የሚሆን ስራ ነው የሰሩት ስለዚህ ጥሩ ነገር መማር ያስፈልጋል ና እግር ኳሱን በቃ እግር ኳሱ የፉክክር ሜዳ ብቻ እንዲሆን ነው የሚያስፈልገው ና ከዛ ውጭ ያለው ነገር ብዙም ለእግር ኳሱ የሚጠቅም ነገር ስላለ እግር ኳሱ በእግር ኳስ ህግን የሚተዳደረው ስፖርታዊ ጨዋነት የሰፈነ በጣም ሰላማዊ ውድድር ይሆናል ብለን ተስፋ እናደርጋለን ነገም ይህንኑ ያሳዩናል ብለን ተስፋ ነው የምናደርገው በአጠቃላይ እንግዲህ ጨዋታው ነገ ይካሄዳል ማለት ነው የመቀሌና የወልቧሎ ጨዋታ እንግዲህ ለሁሉም መልካም ውጤት እንመኛለን በኢትዮጵያ ፕሪምየር ሊግ ላይ ያደረግነው የሳምንቱ የአምስተኛው ሳምንት ቆይታችን ይህን ነው የሚመስለው